እንደምን አላችሁ ተማሪዎች? ዛሬ የግሬድ 7ን ፊዚክስ ዩኒት 4 እናያለን። ኢትስ አባውት ቴምፕሬቸር ኤንድ ሂት። ቴምፕሬቸር ኤንድ ሂት ተመሳሳይ ሀሳብ ይመስላሉ። ቴምፕሬቸር እና ሂት ግን ኮምፕሊትሊ በፊዚክስ የተለያዩ ሀሳቦች ናቸው። ቴምፕሬቸር ምንድን ነው? ዋት ኢዝ ቴምፕሬቸር? ቴምፕሬቸር ኢን ኤሴንስ ቴምፕሬቸር ኢዝ ዘ ዲግሪ ኦፍ ሆትነስ ኤንድ ኮልድነስ ኦፍ ኤ ቦዲ ኦር ኢንቫይሮንመንት። ኢትስ ዲግሪ ዘ ዲግሪ ሜዥር መመለኪያችን መለኪያችን ወይም ዲግሪያችን ነው። አባውት ዋት ሆትነስ ኤንድ ኮልድነስ ምን ያህል ሞቃት ነው ወይም የቅዝቃዜና የሞቃታማ ነገሮች የመለኪያ የአንድን አካል ወይም ደግሞ የአንድን ቦዲ የምንለካበት ዲግሪያችን ቴምፕሬቸር ይባላል። ኢት ኢዝ ኢን አዘር ወርድ በሌላ አባባል ኢት ኢዝ ዘ ሜዥር ኦፍ ዋርምነስ ኦር ኮልድነስ ምን ያህል ሞቃት ተመሳሳይ ናቸው። ምን ያህል ዋርምዝ ኦር ኮልድነስ ኦፍ አን ኦብጀክት አንድ ኦብጀክት ምን ያህል ሞቅ ያለ ነው ኦር ቀዝቀዝ ያለ ነው። ኦፍ አን ኦብጀክት ኦር ሰብስታንስ ዌዝ ሪፈረንስ የሆነ ሪፈረንስ ግን ያስፈልግ ይሄ ነገር በጣም ይሞቃል ለማለት ከሌላ ነገር ጋር በአንጻራዊነት ወይ ሌላ ከዛ አነስ ያለ የሚሞቅ ወይም ደግሞ አንድ ነገር በጣም ይቀዘቅዛል ለማለት ወይም በጣም አይቀዘቅዝም እንደማለት የሆነ ሪፈረንስ ያስፈልገናል። በጣም ቀዝቃዛ የሚባል ወይም ደግሞ በጣም ሞቃት የሚባል ሪፈረንስ ያስፈልገናል። ያ ደግሞ እንደ ስታንዳርድ የሚቀመጥ ማለት አንድ ነገር ምን ያህል ሞቀ 100 ዲግሪ ሴንቲግሬድ ሲሆን ሙቀት ነው እንላለን። 0 ዲግሪ ሴንቲግሬድ ሲሆን በጣም ቀዝቃዛ ነው ወይም ደግሞ ቀዝቅዟል እንላለን። ይሄ ስታንዳርዳችን ነው ማለት ነው። ስለዚህ ኢት ኢዝ አ ዲግሪ ኦፍ ዘ ሜዥር ኦፍ ዋርምዝ ኦር ኮልድነስ ኦፍ አን ኦብጀክት ኢት ኢዝ ዋርምዝ ኦር ኮልድነስ ኦፍ አን ኦብጀክት ኦኬ። ቴምፕሬቸር ይሄኛው መሰረታዊ ፖይንት ነው እና ኢት ኢዝ ኢን አዘር ወርድ ሌላ ደግሞ ዴፊኒሽን የቴምፕሬቸር ኢት ኢዝ ዘ ሜዥር ኦፍ አቬሬጅ ኬኔቲክ ኢነርጂ ኢት ኢዝ ዋት ዘ ሜዥር ኦፍ አቬሬጅ ኬኔቲክ ኢነርጂ ዋት ዳስ ሚን አቬሬጅ ኬኔቲክ ኢነርጂ። ኬኔቲክ ኢነርጂ ማለት ሁለት አይነት ኢነርጂ አለ፣ ፖቴንሻል ኢነርጂ ኤንድ ኬኔቲክ ኢነርጂ። ወደ ቀጣይ እንለዋለን። ኬኔቲክ ኢነርጂ ማለት ምን ማለት ነው? አንድ ነገር በጣም ሲሞቅ አንድ ነገር በሙቭ ቢኮዝ ኦፍ ዴር ሞሽን በሞሽን ምክንያት ያለ ፕሮሰስ የሚደረግ የኤነርጂ አይነት ኬኔቲክ ኤነርጂ ይባላል። ቢኮዝ ኦፍ ፖዚሽን ደግሞ ፕሮሰስ የሚደረግ የኤነርጂ አይነት ፖቴንሻል ኤነርጂ ይባላል። ስለዚህ ዘ ሜዥር ኦፍ አቬሬጅ ኬኔቲክ ኤነርጂ ኦፍ አይ ፓርቲክል ኦር ሳምፕል ኦፍ ማተር ነው ማለት ነው። እነዚህ በሙሉ የቴምፕሬቸር ዴፊኒሽኖች ናቸው። ሶ ኢት ኢዝ አን ኢንቴንሲቭ ፕሮፐርቲ ነው ደግሞ። ሌላው ደግሞ ቴምፕሬቸር ምንድን ነው? ኢንቴንሲቭ ፕሮፐርቲ የውስጥ ባህሪ ነው። የውጭ ባህሪ ያለ የውስጥ ባህሪ ያለ። ቴምፕሬቸር በባህሪው የምን አይነት ባህሪ ነው? የውስጥ ባህሪ ነው። ኢት ዳዝ ኖት ዲፔንድ ኦን ሳይዝ ኦፍ ዘ ቦዲ ሳይዙ ላይ ምን አይሆንም፣ ጥገኛ አይሆንም።